መንሱር እንዴት ነው ደና ረፈድ ክዘናለ እንዴት መስገን ያው ቻምፒየንስ ሊግ ወደ ሩፍ ፍጻሜ ለመግባት ፍልሚያው ትላንት ተጀምሯል ቼልሲ ደግሞ ወደ ስምንት መግባቱን አረጋግጧል ለቼልሲ ደጋፊዎች ወደ ድል በፕሪሚየር ሊግም በቻምፒየንስ ሊግም ወደ ድል ተመልሰዋልና እንኳን ደሳላችሁ እንላችኋል ያሰኛል አው እንኳን ደሳ ላችሁ ያሰኛል አሁን ሁለት ጨዋታዎች በፕሪሚየር ሊግና በቻምፒየንስ ሊግ አሸንፈዋል የትላንትናው ተነሳሽነት ኢንተንሲቲ የነበረው ውጤት ለማምጣት የነበረው ረሃብ ጉጉታቸው ጥረታቸው ይሄ ነገር የሚቀጥል ከሆነ አሁን የሆኑ በእነዚህ ሁለት ጨዋታዎች የምታያቸው አንድ እንደ የመስተካከል ምልክት ያሳዩ ነገሮች አሉ ይሄ እንዲቀጥል ነው የሚፈለገው አሁን የትላንቱ ጨዋታ ከባድ ነበር የመጀመሪያውን ጨዋታ ውጤት የመቀልበስ ጉዳይ ነው በተጨማሪ የጨዋታውንም ሂደትም ካየኸው ራሱን የራሱ የሆነ ውጣ ውረድ ያለው ስለነበረ ለግራም ፖተር ጭንቀቱ ከባድ እንደሆነ የምታየው የማሸነፊያው ፍጹም ቅጣት ምት ሲመታ እንኳን ማየት ተስኗቸው አይናቸውን ሸፍነው በቃ የህዝቡን ጩኸት ሰብቼ በዛ ይሻላል ብለው ሳያዩት እንግዲህ በአይኔ በብረቱ አየሁ ይባላል በአይናቸው በብረቱ ሳያዩት ነው ፍጹም ቅጣት ምቱ የተቆጠረው እንደዚህ አይነት ከባድ ፈተና ውስጥ ነበሩ እሳቸው አሁን እንግዲህ እንዲሁም የቼልሲ ባለስልጣናት ታግሰዋቸዋል ታግሷቸዋል ከአስራ አንድ ጨዋታ አንድ ብቻ አሸንፈ በዛ ቤት በወንበርህ ላይ መቆየት ከባድ የሚሆን ነገር አይደለም ግን ለምርጫ ማይመችም ለሹምሽርም አይመችም ለቦታው የሚመጡ አሰልጣኞችም የሚጠይቋቸው ብዙ ነገሮች ሊኖሩ ይችላሉ እጩ ተደርገው የሚታዩት ደግሞ በቀላሉ የሚሾሙ ስላልሆኑ እና ማሰናበት ምናልባት መቸኮል ሊሆኑ የሆነል የሚል ጥያቄ ነበረ ከተጫዋቾች ጉዳት ሰበቦችም አሉ ምክንያቶችም ስለነበሩ አቆይተዋቸው እንግዲህ አሁን እነዚህን ሁለት ጨዋታዎች ቀና ማለት ችለዋል ዋናው ነገር ግን ይሄ ትላንትናው ጨዋታ ለቀጣይ ለሩብ ፍጻሜ ቻምፒየንስ ሊግ ማብቃቱ ቼልሲ ቢችል በአንገብ ጋቢነት ይሄንን ዋንጫ ማንሳት ይፈልጋል በአንገብ ለዘንድሮ ክብር ብቻ ሳይሆን ለከርሞ ተሳትፎ በፕሪምየር ሊጉ ላይ ተስፋ ያለው አይመስልም አራት ውስጥ ለመግባት ስለዚህ ያለ አማራጭ ቻምፒዮንስ ሊጉ ነው ባክ ፍሮም ብለናል ውድ አድማጮቻችን እንደምን አረፈዳችሁ ለፖተር ጭንቀት ፖይጣን ያመጣውን የቼልሲን ድል የፕሮግራማችን የመጀመሪያ ክፍል ይዳስሷል የትላንትና ጨዋታ እንመለከታለን እንዲሁም የፕሮግራማችን ፕሮግራማችን ሁለተኛ ክፍል ደግሞ የሜሲና ኤምባፔ የፓሪሱን ሽንፈት የመቀልበስ ተልእኮ ለምንድን ነው በፓሪስ መገናኛ ብዙሀን ዘንድ የኔማር መጎዳት ብዙም ያላስቆጡ አላስከፋቸው በእንደዚህ አይነት ትልቅ ጨዋታ ላይ ባየር ሚኒክን ባቫሪያ ላይ ሄደ ፓርክ ደፕሬንስ ላይ አንድ ለዜሮ የተሸነፍክበትን ውጤት መቀልበስ ቀላል አይደለም ከባድ ዳገት መውጣትን ይጠይቃል ግን ይህ በእንዲህ እንዳለ በእንደዚህ አይነት ወሳኝ ጨዋታ ላይ ከሦስቱ የቡድኑ አንጉ አንደኛው በጉዳት ምክንያት ለዚህ ጨዋታ አይደለም ለመላው የውድድር ዘመኑ ለተቀሩት ወራት ሁሉ ከጨዋታ ውጪ እንደሚሆን ተረጋግጧል ቀዶ ህክምና ስለሚያስፈልገው በዚህ ግን የፈረንሳይ መገናኛ ብዙሀን የፈረንሳይ እግር ኳስ ተንታኞች የቀድሞ ተጫዋቾች መቼም ሰው ስለተጎዳ ተጫዋች ስለተጎዳ አሳይ አይባል ማለት ግን ለበጎ ነው ይላሉ ለምንድን ነው የሚለውን አብረን እንመለከታለን ከዛሬ ጨዋታ ጋር ለእናንተም አድማጮች ይሄን አስተያየት እንድትሰጡበት በማለዳ በፌስቡክ ገጻችን ላይ አስፍረን ነበር ቼልሲ በፕሪምየር ሊጉ ና በቻምፒየንስ ሊግ ተከታታይ ጨዋታዎችን አሸንፏል ወደ ቻምፒየንስ ሊግ ቀጣይ ዙርም አልፏል ሁለቱ ጨዋታዎች የቼልሲን ዘላቂ ውጤት ጠቋሚዎች ናቸው ወይስ ጊዜያዊ ውጤት ሊሆን ሊባሉ ይችላሉ የሚል ነው ስለ ዛሬው ጨዋታ ስምንት ላላችሁ ፓሪሳውያኑ በሜዳቸው የገጠማቸውን ሽንፈት በተጋጣሚያቸው ሜዳ መቀልበስ ይችላሉ ይሄ ነው ጥያቄ በሜዳ ያልሰራሁን ከሜዳ ውጪ የመስራት ግዴታ ውስጥ ትገባለህ መቼም ሊቨርፑል በሳምንቱ መጨረሻ ያስቆጠረውን ጎል ሪያል ማድሪድ ላይ በመልስ ጨዋታ ማስቆጠር ቢችል ቢችል ነው መብታችን ነው ቢችል ማለት ይችላል ማለት አይደለም ቢችል አስበኋል ይቀለበሳል ከሚያስፈልገው በላይ ነበረ የሚሆነው ግን ፉትቦል እንደዛ አደለምስሊግ በእርግጥ በየውድድር ጊዜው በየአመቱ አዳዲስ ነገር ተአምር ያስመለክተናል እና ፔሲጂም አንዱ የተአምሩ ከሚያስመለክቱን ቡድን ነው ያለፉትን አመታቶች እንደዚሁ ውጤት በመቀልበስ እናስታውሷዋለን ስለዚህ ምን ይፈጠራል አይታወቅም ዘጠና ደቂቃ መመልክት ያስፈልጋል አው በዚህ ገጻችን ላይ የተጻፉትን አንዳንዶችን ላቅርብ ፎይታ ሊሰጥ ይችላል ይለናል ኤፍሬም ቶሬስ ግን ዘለቄታ የለውም ስኳዱ መብዛቱ ራሱ ማኔጅ ለማድረግ አስቸጋሪ ነው ያ ደግሞ ለፖተር ስራውን አክብዶበታል ፓሪስ ይህን ጨዋታ ለማሸነፍ ይላል ስለ ዛሬው ጨዋታ ስለ ዛሬው የባየር ሚኒክ ግጥሚያ ሲጽፍ ደግሞ ፔዥ ይህንን ጨዋታ ለማሸነፍ ተአምር ያስፈልገዋል ምክንያቱም ባየርን ባየር ነው ብሎናል ኤፍሬም ወሰን ሀይለ ጊዮርጊስ ደግሞ የቼልሲ የምሽቱ ውጤት የቡድኑ የጨዋታ መሻሻል የሚያሳይ አይመስለኝም በእኔ እይታ ቡድኑ መረጋጋት የተሳነ ሆኖ ነው ያገኘውት ይህም በቡድኑ ውስጥ መሰረታዊ የሆነ ችግር እንዳለ አመላካች ነው ይላል ተስፉ በረከ ደግሞ ከገላን ኮንዶሚኒየም ቼልሲ ሁለተኛውን ጨዋታ አሸንፎ ለቀጣዩ ዙር ማለፉ ቢያስደስተንም አሁንም ብዙ መሻሻል ያለበት ክፍተት ስላለው አሸናፊነቱ እንዲቀጥል በተከታታይ ያለውን ማስተካከል አለበት ብሎናል የሁን ሰው ዘሪሁን ደግሞ በእኔ ምልከታ ቼልሲ ቀስ በቀስ ወደ ሪትሙ እየመጣ ያለ ይመስለኛል ፖተር ቀጣዩ አስፈሪ ቡድን ቼልሲ የሚሆን ፖተር ቀጣዩን አስፈሪ ቡድን በቼልሲ የሚሰሩ ይመስለኛል በተለይ ደግሞ በቻምፒንስ ሊጉ ብዙ የሚጓዝ ነው ብዬ አስባለሁ ይለናል ሌላው የትኛውንም አይነት መስዋዕትነት ከፍለው ሊዮኔል ሜሲ ና ኤምባፔ ፓሪሱን ክለብ ፔዥን ወደ ቀጣዩ ዙር ያሳልፉታል የሚል እምነት አለኝ ድል አለም ሻምፒዮኑ ሜሲ ብሏል ይሁን ሰው ዘሪሁን ከአማኑኤል ደግሞ ጄኤን ተስፋ ይሄን ጻፈልን ደስ በጣም ደስ የተሰኘሁበት ምሽት ነው ስታንፎርድ ብሪጅ ድምቅ ብሎ ነበር ስተርሊንግ ችልዌል ካይ ሃቨርትስ በሄደልን ያልነው ኩኩሬያ ሁሉ ምርጥ ነበሩ ኬፓንም መርሳት የለብንም ብራቮ ብሉስ ብሏል ላለፉት ሀያ ዓመታት ከቢግ ፎር ክለቦች የተሻለ አስራ ዘጠኝ ጊዜ ተሳትፎ አለን ዘንድሮም ዋንጫውን አሸንፈን እንዲሁ ተሳትፏችን እናረጋግጣለን ብሏል የኢንጎሎ መመለስ ለቡድኑ ደግሞ ቅመም ነው ብሎናል ጄን ተስፋ ከአማኑኤል ክብሮም ገብረ መስቀል ደግሞ ቼልሲ በባክስሪ ሲጫወት ጠንካራ ነው ይሄ ይሄ ሀሳብ እኔ ይገዛኛል ክብሮም የጻፈው ቼልሲ በባክስሪ ሲጫወት በጣም ጠንካራ ነው የቼልሲ የጀርባ አጥንት ጀምስና ዌል ናቸው ጎሎቹ የችልዌል አስተዋጽኦም አለበት ፖተር በሶስት ተከላካይ መጫወት የጀምረው ገና ባለፈው ጨዋታ ነው ብሏል ክብሮም ገብረ መስቀላ በዚህ ጉዳይ ላይ በደንብ እንድንወያይበት በውይይት ነጥባችን ውስጥ ይዘነዋል ቢኒያም ንጋቱ ደግሞ ፎርሙን ብቃቱን ማግኘት ጀምሯል ተጫዋቾች ይህንን ለማድረግ የሚችሉ ተጫዋቾች አሉት ስለዚህ እንደ ቋሚ አሰላለፍ ካገኘ ምርጥ ቡድን ይሆናል ምክንያቱም ውጤት የሚቀይሩ በቂ ተጫዋቾች አሉትና ብሏል ቅዱስ ኬዲ ደግሞ በጣም የተደሰትኩበት ጨዋታ ነብር ግን አሁንም ይቀረናል በጨዋታ በጣም ነው የተበለጥ ነው ስራው ገና ብዙ ይቀራል ብሏል ከሜታ አቦ በጻፈልን አስተያየት ባካችሁ ውድ አድማጮች ገጹን በርዕሱ ላይ ብቻ ያተኮረ አስተያየት እንጻ በቃ የሁዱ ታሪክ እኮ አሁን ሁለት ፕሮግራም ሰተ ነው ሽፋና አግኝቶ ብዙ ተዋይተንበት ብዙ አውርተንበት አልፏል አደል ስለዚህ ተመልሳችሁ ወደ እሁዱ የማንቸስተር ዩናይትድ ና የማንቸስተር ዩናይትድ ጨዋታ ባትመለሱ ጥሩ ነው አንዳንዶቻችሁ ገጹን ለብሽሽቅ ታውሉታላችሁ ሁሉም ልክ አለውና ሲበዛ ደግሞ ጥሩ አይደለም ሌሎች ይሄ ርዕስ የተቀመጠባቸው መወያ ነጥቦች ላይ ብትጽፉ ችግር የለም እርስ በርሳችሁ ብትነጋገሩ መከባበርም ደግሞ ይኑር መከባበርም ይኑር የሌላውን ደጋፊ ስሜትም እየጠበቃችሁ መሆን አለበት ስሜት ስል ያው በብሽሽቁ በተወሰነ መልኩ የተለመደ ስለሆነ አይጠላም ግን ከዛ ያለፈ እንዳይሆን ይሄ ገጽ መሰዳደቢያ እንዳይሆን የበኩላችሁን ጥረት አድርጉ ብዙ ሺዎች ናችሁ የምትሳተፉትና እያንዳንዱን መከታተል በጣም ይከብዳል ስለዚህ ባካችሁ ይህንን የሚያደርጉትንም እንደዚሁ እየወቀሳችሁ በርዕሱ በተጻፈበት ስር እዛ ብንዋይ ችግር የለው አለበለዚያ ሁሉ ጊዜ አንድ ጉዳይ ላይ ብቻ እንድናጠነጥን ያደርገናል ብስራት ስፖርት ማንቸስተር ጠል ነው የሚል ነገር ደግሞ አይቻለሁ አስቅኝ ነው አስተያየት ደግሞ ሰባት ለዜሮ ማንቸስተር ዩናይትድ ተሸነፈ ብለህ በዛ ርእስ ላይ ፕሮግራም መስራት ዩናይትድን መጥላት ምን አይነት ነገር ዩናይትድ በጣም በጥሩ ብቃት በነበረበት ወቅት ኤሪክ ቴናግ የሰሩት ቡድን ምን ያህል አስደናቂ እንደነበረ በተደጋጋሚ እንደውም የማንቸስተር ደጋፊዎች ናቸው እንዲስክንባል ድረስ ተደጋጋሚ ፕሮግራም ዝሰራ ሁሉ ምንድ ነው ዳይናሚክሱን ማየት የሚያስፈልገው አንድ ቡድን በጥሩ ውጤት ላይ እስከሄደ ድረስ ብዙ ሊደነቁ የሚገቡ ጎኖች ይኖሩታል እና ብታደንቀው ድጋፍ ነው ብሎ የሚያስብ ሰው የግንዛቤ ችግር ካልሆነ በስተቀር ተገቢ እይታ ነው ብዬ አላስብም ያ ድጋፍ ለሊቨርፑል ለሶስት ለአራት አመት ሲወጣ የነበረው ውዳሴ ሙገሳ ይገባው ነበር አይደል ደግሞ የአውሮፓ ሻምፒዮን የእንግሊዝ ሻምፒዮን ሲሆን ጠንካራ ቡድን የተሻሻለ ዘመኑን የጠብ ዘመኑን የዋጀ የጨዋታ ንድፈ ሀሳብ ይዞ ሲመጣ የረገን ክሎፕ ቡድን ብዙ ብለናል ማንቸስተር ዩናይትድ ዘንድሮ ምንም አያጠያይቅም የሁዱ ሽንፈት ሰፊ ስለሆነ የስካሁኑን ጥረቱን የስካሁኑን ውጤቱን ወይም መሻሻሉን ሊያጣጥልበት አይችልም አርስናል ዘንድሮ የሊጉ መሪ ነው ልትክደው አትችልም ደጋፊ ደጋፊ ብትሆን ችግር የለውም ኦኬ ትለዋለ ደጋፊ ባትሆንም ፍጹም ተቃራኒ ብትሆን እንኳ የአርስናልን የዘንድሮ መርታ በፍጹም ልትክደዋል ከካድ ካንተ ልክ የሜሲ የሮናልዶ አይነት ሙግት ነው የሚመጣው እኔ የሜሲ ደጋፊ ነኝ ሮናልዶ አይችልም እኔ ሮናልዶ ደጋፊ ነኝ ሜሲ አይችልም የሚል ይሄ አላል አይችልም የሚባል ቃል በዛ አይን ነው እኔ ማየው እና የድጋፍ ስሜት እንደራሳችን እንደ ራሳችን ማሰብ የለብንም ሁሌ እኛ በድጋፍ እንኖራለን ብለን የምናስብ ሰዎች እገሌን እንደግፋለን ኤክስን እንደግፋለን የምንል ሰዎች አይ ዋይን ያሞገሰ የኤክስ ጠላት ነው እንዲህ እንደዚህ አይነቱ ነገር አንዱም የብስራት ስፖርት ትግል ነው እንዲህ አይነቱን አስተሳሰብ በምክንያታዊ ሀሳብ መተካት ነው በግልጽ የሚታየውን ነገር አትክደውም ሊቨርፑል ያለፉትን አመታቶች የነበረውን ጥንካሬ አውርተናል ዘንድሮ ደግሞ የደከመባቸውን ወቅት ደግሞ ድክመቱን በደንብ ስንናገር ነበረ ማንቸስተር ዩናይትድ ጥንካሬውን ተናግረናል የሰባለ ዜሮ ሽንፈቱ ደግሞ ያለፉትን ጥረቶች የሚቀንስ አለ የዘንድሮንም ቼልሲ ድክመትም እንደዚሁ ነው ቼልሲ ዘንድሮም ደጋፊውም ያውቀዋል ሰንጠረጁ ላይ ያለው ደረጃ ይናገራል ቼልሲ ዘንድሮ በአሰልጣኞች ለውጥ ግን ደግሞ በባለቤትም በአሰልጣኝም ለውጥ ላይ ባለበት በዚህ ሲዝን ትልልቅ ተጫዋቾችን ደግሞ ሰብስቡ አሁንም ተከታታይ አሸናፊነትን ያገኘ ቡድን አልሰራም ግን ሰሞኑን ግን በእነዚህ ሁለት ጨዋታዎች ደግሞ ቀና ብሏል ያው ሁሉ ጊዜ አጭር ነው በሙገሳና በሙገሳና በትችት መካከል ያለው ርቀት በፉትቦል አለም በዚህ አለም አጭር ለምን አጭር የሚሆንበት ምክንያት መርሃ ግብሩ ጭንቅንቅ ያለ ስለሆነ ነው ጨዋታዎቹ አፍና አፍንጫ እዚህም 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 ጨዋታዎች አሉ በየሁለት በየሶስት ቀኑ በሳምንት ሁለቴ በሳምንት ሶስቴ ጨዋታዎች እየተከናወኑ ስለሆነ ዳይናሚክሱን ለመለወጥ የሚያስችል ውጤት በእኔ በአሉታም በአዎንታም በአጭር ጊዜ ውስጥ ሊገኝ ይችላል አሁን ቼልሲ እንግዲህ ሁለት ጨዋታ ሊድስን አሸነፈ ትላንትና ደግሞ ትላንትና ትርጉም ያለው በተለይ የሊድስ ጨዋታ ሶስት ነጥብ ማግኘት ሊሆን ይችላል ይሄኛው ግን ወደ ቀጣዩ የቻምፒየንስ ሊግ ዙር ማለፍን እውን ያደረገው እና በሁለቱ ጨዋታዎች ላይ የታዩ የተሻሉ ነገሮች ሲኖሩ ደግሞ አሁን ደግሞ ሰሞኑን ተሽሎታል ይባላል ከዛ ውጭ ግን የአመቱን ጠቅለል ያለውን ፐርፎርማንስ ካየው ቼልሲ ዘንድሮ የሚታማ ነው ደጋፊዎችም ይህንን አልካሉ ደስተኛ አደሉም በተለይ ቼልሲ በቻምፒየንስ ሊጉ በሲግናል ኤዱና ፓርክ አንድ ለዜሮ ከተሸነፈ በኋላ በፕሪሚየር ሊጉም ጥሩ ውጤት አላስመዘገብም ነበር በሜዳው በሳውዛምፕተን አንድ ዜሮ ተሸነፈ በቶተናም እንዲሁ በቶተናም ሜዳ ሁለት ለዜሮ ተረታና ለአሰልጣኙም ጭንቀትን ለተጫዋቾችም ፎይታን የሰጣ አልነበረም እነዚህ ሽንፈቶች ያለፈው ሳምንት የስታንፎርድ ብሪጅ ግን ድሉ ጥሩ መነቃቃትን ፈጥሮለታል በተለይ ሊድስ ዩናይትድ በዊስሊ ፎፋና ጎል አንድ ለዜሮ ካሸነፈ በኋላ የትላንቱ ድል ላይ ራሱን የቻለ መነሳሳት እንደሚፈጥሩ ጥሩ አመለካቻ ነበረ እንግዲህ ስታሸንፍ ነገሮች ብዙ ጊዜ በማሸነፍ ሪትም ውስጥ ይቀጥላሉ ስትሸነፍም በዛው መመንት የሚቀጥልበት አጋጣሚ በፕሪሚየር ሊጉም በቻምፒየንስ ሊጉም ተመልክተናል እና ይሄ ነገር ነበረ ቼልሲ ላይ የተመለከት ነው በተደጋጋሚ ሽንፈቶች አሁን ደግሞ በፕሪሚየር ሊጉ ን ካሸነፈ በኋላ ያ ድል ወደ ቻምፒየንስ ሊጉ መጥቶ በስታንፎርድ ብሪጅ ውጤት የመቀልበስ ከባድ ፍልም ያነበረ ትናንትና በዚሁ መሰረትም ትላንትና ሁለት ለዜሮ አሸንፎ በድምር ውጤት ሁለት ለአንድ ወደ ሩፍ ፍጻሜ መግባት ችለዋል እንግዲህ የትላንቱ ድል ለግራን ፖተር ትልቅ ፎይታን ሰጥቷቸዋል የነ ቶድ ቦይልንም የተለየ ደስታ ነው ትላንት የተመለከት ነው በተለይ የመጨረሻዋ ፊሽ ጋር ስትነ ጥሎ ማለፍ ጨዋታ ስለሆነ ከጨዋታው በፊት የነበራቸው ጥርጣሬ ሲወገድላቸው ልክ እንዳልከው ፊሽካው ሲነፋ ግራምፖተር ፖተር ከወትሯቸው ለየት ከሰሞኑ ለየት ባለ ሁኔታ ሜዳ ውስጥ ቆይቷል ለምን የደጋፊው ሪሴፕሽን ምን እንደሚሆን ያውቁታል ትናንት ብሪጅ ትላንት በደስታ ተሞልቶ ነበር ከደጋፊው ጋር እኮ ቅሬታቸውን ሁሉ ሲያሰሙ ነበር አሰልጣኙ አደለን ሁሉም ባይሆንም አንዳንድ ደጋፊዎች ማስፈራሪያ ሁሉ እየላኩልኝ ነው መጥፎ ምኞት በጎ ያልሆኑ ምኞቶችን ሁሉ ምን ነው በሞት ምን ልጆች በሞቱ እየተባልኩ ነው ብለው ህይወታቸው ምን ያህል በቼልሲ ሀላፊነት ውስጥ ጭንቅ ውስጥ እንደገባ ሲገልጹ ነበር የትላንትናው ግን የሚያስደስት ነው ሶስት ነጥብ በነጥብ ቢሆን ኖሮ ምድብ ዙር ላይ ቢሆን ኖሮ ይሄን ያህል ወደ ቀጣይ ዙር ለማለፍ ተጽዕኖ ያለው ውጤት ባይሆን ኖሮ እንደዚህ አይደሰቱም ይሄኛው ግን በቀጥታ ወደ ቀጣዩ ዙር ማለፋቸውን ያረጋገጡበት ስለሆነ ከተወጠረው ከዛ ጭንቀታቸው የሚተነፍሱበት ነው የሊድስ ጨዋታ ተስፋ ሰጣቸው የአሁኑ ጨዋታ የትላንቱ ጨዋታ ደግሞ የበለጠ ወደ ቀጣዩ ዙር ለመሸጋገር ወደ ቀጣዩ ምንድ ነው እድገት ወደ መጎልበቱ ወደ ተከታታይ አሸናፊነት ለመሻገር የሚያስችል ድልድይ ስለሆነ እንዲህ ባይደሰቱ ነበር የሚያስገርሙ አሁን እዚህ ጋር አንዳንድ ነጥቦች አሉ በዚህ ጨዋታ ላይ አንዱ ከጨዋታው በኋላ እንኳን ያነሳሁ እንዲሁም ከጨዋታ በኋላ የታየው ደስታ በሌላ መልክ ልንተነት ነው ይገባል አንድ ቡድን አሸነፈ ወደ ቀጣይ ዙር አለፈ ደጋፊ ይደሰታል ይህ እውነት ነው ግን የደስታው አይነት ይታያል አሁን ው በዚህ ዘመን ዘላለም የአርሰናል ደስታ አገላለጽ ጎል ሴሌብሬሽን እየተባለ መተንተን ጀምሯ ነው የማንቸስተር ዩናይትድ ከባድ ሽንፈት ከሆነ የተጫዋቾች አካላዊ ቋንቋ ተብሎ መተንተን ጀምሯል እያንዳንዷ ነገር ምክንያት ይፈለግላታል ትርጉ ምንድን ነው እየተባለ ያነጋግራል በዚህ ዘመን ያለው ተከታታይና ኮንሰርድ አለም አቀፍ ትኩረቱ ከልክ በላይ አሁን ስለሆነ ተጽዕኖ ከባድ ስለሆነ ሄግር ኳስ የአውሮፓ ፉትቦል ትልቅ የመዝናኛ ሀይል ስለሆነ እያንዳንዱ ነገር ምክንያት ይፈለግለታል ምክንያቱ ደግሞ መሰለ ወደ ምን የሚያመራ መሰለ ምክንያቱን ፍለጋ ትንተናዎቻችን ሁሉ እንደዚህ አይነት ነገሮችን ለምን ተደረጉ እያልን ምክንያት የምትፈልገው በቀጣይ ውጤቱ ምን ይሆናል የሚለውን ነገር ለማወቅ ነው በፉትቦል ከባዱ ነገር እኮ ማን እንደሚያሸንፍ አለማወቅ ነው አይደል ግምት ማስቀመጥ ነው ግምት ነው ለዚህ ነው ግምት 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 የሚባለው ብናቀው ኖሮማ እንደዚህ አንወደውም ስፖርቱ በጥሩ ሁኔታ የጠበከው ጨዋታ አስቀያሚ ሆኖ ምሽትን ያበላሸዋል ጭ እንደ ጠበቅኩት አይደለም ይባላል አንዳንዴ ደግሞ ከጠበከው በላይ የሚሆኑ ጨዋታዎች ደግሞ አሉ እና ማትገምታቸው ነገሮች ስለሚበዙም ነው እና ቀጣዩ ሁኔታ ምንድን ነው የሚለው የስፖርት ቤተሰብ ሁሉ ጥያቄ ስለሆነ ትንተናዎች ሁሉ ቀጣይ ጨዋታዎችን ሊያመላክቱ እንዲችሉ ተደርገው የሚሰሩት ይሄ ቡድን ቀጥሎ ይነሳል ይሄ ቡድን አይ እንጃለት ይወርዳል እንዲህ እያልክ እና እያንዳንዱን ነገር የሚገኙት ሜዳ ላይ የሚታየው ነገር ሁሉ ከሜዳ ውጭም ያሉ እየተወሰደ በጥልቀት መታየቱ የተለመደ ነው በዘመናዊ የፉትቦል ጋዜጠኝነት ራሱ በፉትቦል ሚዲያ እና ምን መሰለ ጨዋታው ከተጠናቀ በኋላ ነው ፖተር ሜዳ ውስጥ የቆዩት ከሰሞኑ ጨዋታዎች ይልቅ አሁን ከሊድስ ጨዋታ በፊት አይቆዩም ብዙ ካጨበጨቡም ቶሎ ነው የሚገቡት እዚህ ጋር በንጽጽር ካየው ሜዳ ላይ ቆየት ብለዋል ቆየታ ነው ከተጫዋቾች ጋር ደግሞ ደስታቸው እንዴት ነበር ማን ማንን ነው ሲያቅፍ የነበረው ገጽታቸው ምንድ ነው የሚያሳየው የአንፊልዱ የሁዱ ጨዋታ ላይ አንድ የአስራ ስድስት ዓመት የሊቨርፑል ደጋፊ ሮበርቶ ፈርሚኖ ሲያስቆጥር ዘሎ ገባ አይደል አንጠልጥሎ አስወጡት ክሎፕ ሲቆጡት ነበር ይሄ ተጫዋች ደጋፊ ቅርታ ይሄ ደጋፊ ልክ እንዴት ነው ያለ ፍቃድ የሰውን አጥር እንደ መዝለል ነው የሚቆጠረው የማስታወቂያውን ቦርድ እንደዛ መዝለል እና በጨዋታ አደጋ ተጫዋቾች ሁሉ ሊጎዳ ይችላል እና አዎ እና አሁን እድሜ ልኩን ከፕሪሚየር ሊግ ሊታገድ አደጋ ላይ ነው እድሜ ልኩን እና ለጊዜው ሊቨርፑል ሰስፔንድ አርጎታል የሱን ካርድ ከዚህ በኋላ ሊቨርፑ የአንፊልድ መግቢያ በሮች ላይ ካርዱን ቢያስገባ ኮምፒውተሩ አይከፍትለትም በሩ ምልክት ነው የሚሰጠው አይ አንተ ተጠርጣሪ ነህ አትገባም ከዛ ይመጣል ጠባቂው ምንድን ነው አውት እድሜ ልኩን እድሜ ልክ መታገድ ያለውን ያለው የቅጣቱን ከባድነት እንግዲህ ስሜታቸውን አይተህ መፍረት ትችላለ ብዙ ገንዘብ እየከፈሉ ነው የሚገቡት ርካሽ አይደለም የአመት ትኬት ይዘ እንደዚህ አይነት ጥፋት መስራት እንዲህ አይነት ቅጣት ያስከትልብሃል እና እስር ቤት ባስገባህ እንኳን ይሄ ራሱን የቻለ እስር ቤት ተደርጎ ነው የሚወሰደው ደጋፊ ለክለቡ ለማን ለቡድኑ ባለው ካለው ፍቅር የተነሳ እና ትላንትና ምን ሆነ አንድ የአንድ ታዳጊ ልጅ ፊሽካ እንደተነፋ አጥር ዘሎ ገባ ጨዋታው አልቋል የቼልሲ ተጫዋቾች አሰልጣኝ ደጋፊውን እያመሰገኑ እርስ በርሳቸውም ኮንግራጁሌሽን እየተባባሉ ነው ተጋጣሚያቸውንም አይዟችሁ እያሉ ነው እና ልጁ ትንሽ ልጅ ነው እንደዛም አስራ ስድስት ጣና ያለም አይደለም እንዲያውም በዚያ ሰአት አለ አንድ ዘጋቢ በዛ ሰአት እኮ እንደዚህ በዚህ እድሜ ላይ ያለ ልጅ አልጋ ላይ ነው መገኘት የነበረበት እንዴት አይነት ፍቅር ነው ነገርኮ ትምህርት ቤት አለ ወላጅ ግባ እናተኛ ዛሬ ትምህርት ቤት አለ የስራ ቀን ነው የትምህርት ቀን ነው ዛሬ እና ይመስለኛል የስታንፎርድ ብሪጅ ሴኪሪቲ እነዚህ ስቴዋርዶች ተለቅ ተለቅ ያሉ ሰዎችን ሲጠብቁ ነበር ዘሎ ይገባሉ ብለው ሁልጊዜም እንደሚደረገው ይመስለኛል ስገምት ይሄ ልጅ ግን አልፏቸው ሄደ እና መሀል ሜዳ ደረሰ አላዩትም ሄደና እሱ የፈለገው ኤንዞ ፈርናንዴዝ ግን ማግኘት አገኘው እና ባክ ማሊያን ስጠኝ አለው ከዛ በኋላ ጠባቂዎች ተሯሩጠው መጡ የስቴዲየሙ ጠባቂዎች ተመጡ ና ልጁ እናውጣሉት አሉት እናውጣ ሲሉት አይ ተዉታል ኤንዞ ፈርናንዴዝ ማሊያውን አውልቆ ሰጠው ከዛ በአራት ጠባቂ ነው የትንሽ ልጅ ወጥ በሱ ድሜ እኮ በቃ ማሙ ሂድ ማለት እኮ ይበቃል በአራት ታጅቦ ነው የወጣው ሲወጣስ ደጋፊው ስቴዲዮም ውስጥ ያለው ደጋፊ አልወጣም ገና እና ወደ ህዝቡ መቀመጫ አካባቢ ሲጠጋ ተጨበጨበለት እንደ ጀግና እና የኤንዞ ፈርናንዴዝም ደግነት ታይቶ ኤንዞ ኤንዞ ሲሉለት ነበር ቆይ አሁን እዚህ አንድ ጥያቄ ላንሳ ልጁ ትንሽ ሊሆን ይችላል ታዳጊዎች ሁሉ ጊዜ በካርቶን ነገር ጽሁፍ ይዘው ይገባሉ እገሌ የባክ ማሊያን ስጠን ካና ሀቭ ዩር እያሉ ይጽፋሉ የተለመደ ነው ሜዳ ዳር አካባቢ ላይ ያሉ ታዳሚዎች ከሆኑ አይጨክኑባቸውም ብዙ ተጫዋቾች ሄደው ማሊያቸውን አውልቀው ይሰጧቸዋል ለታዳጊዎቹ እዚህ ጋር ይሄ ልጅ ግን ያን አላደረገም አጥርጥሶ ነው የወጣው እንግዲህ ማክ ለብቻው አልመጣ ወላጅ ይኖራል እዛ ወይ ወንድም ይኖራል ግን ቼልሲ ከሊድስ ጨዋታ በፊት በነበረው ውጤት ቢሆን ኖሮ ይሄ ልጅ መሀል ሜዳ ገብቶ ማሊያ ስጠኝል ነበር ደጋፊ እንዲሁም ቀድሞ ይወጣል እኮ መሸነፉን ሲያውቅ ቡኑት ቀድሞ ይወጣል ጨዋታው ከመጠናቀቁ በፊት እና ጥቃቅን ጉዳዮችን ሁሉ ስታይ የትላንቱ ጨዋታ ብዙ ትርጉማ ብዙ ትርጉም አለሁ ሂድ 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 ብለውታል ልጁን በቃ ዝለል ሂድና ምንም አቶ እንግዲህ ተከሶ አይታገድ እሱ ደግሞ ስቴዋርዶቹንም አላዩትም ሾልክ ወጥቶ ሊሆን ይችላል አዎ እና ውዳድማ እዛ ሜዳ ላይ ከጨዋታ በኋላ በዚህ በዚህ አንግል ብዙ ጊዜ አይታይምና የዚህ ፕሮግራምም አላማ ይሄ ነው የማይታየው መንገድ ማሳየት በማይታየው አንግል ማሳየት ነው ግን ዋናው ነገር ምን ሜዳ ላይ ያለው የተጫዋቾች ካራክተር ነው ትናንትና ማርክ ኩኩሬያ ዌስሊ ፎፋና ካሊዱ ኩሊባሊ የነበራቸውን ብቃት አይታል ትና ክሊንሺት ነው በጣም አስፈላጊ ነበረ ቼልሲ ጎል ሳይቆጠርበት መውጣቱ በተለይ ላይ አንድ ጎል ልዩነቱ ጠባብ ስለሆነ አንዲት ጎል ከተገኘች በቃ ስለሚያበቃ ሁሉ ነገር የቼልሲ ጎል ማስቆጠር ብቻ ሳይሆን ጎል እንዳይቆጠረበትም መዝጋቱ ክሊንሺትም አስፈላጊ ነበር በዚህ በኩል ሶስቱ የመሀል ተከላካዮች ሶስቱ ባክስሪ ላይ ያሉት የነበራቸው ብቃት አስደና ቅድም አድማጫችን እንዳለው ኩኩሬያ በቼልሲ ሙገሳ አላገኘም ትችት እንጂ ከብራይተን ከመጣ በኋላ የብራይተን ተስፋውን እውን ሊያደርግ የቻለበት ቦታ አይደለም ስታንፎርድ ብሪ ትላንትና ግን የሚመሰገን ስራ ሰርቷል ይሄ ምንድ ነው አግሬሲቭ ነበረ ግን ደግሞ የሚቆጣጠረው አላ ኮንትሮል አግሬሽን የምትለው አግሬሲቭነት ካልተቆጣጠርከው አደጋ ነው ግን አግሬሲቭነትን ተቆጣጥረህ የምትጫወተው ከሆነ አንተ ምርጥ ተጫዋች አግሬሽን ይፈለጋል ሜዳ ላይ አሉታዊ አይደለም አግሬሽን ስትል መጋጨት አለብህ መታገል አለብህ ምን ማለት አለ ያ አግሬሲቭነት ያ መንፈስ ሊኖር ይገባል ግን ንጹህ መሆን አለበት ጥፋት እየፈጸምክ አይደለም የተጫዋችን ቅልጥም የአስሬ እየረገጥ ከአግሬሽን ነው እሱ ጥፋት እሱ ከቁጥጥር ውጭ የሆነ ስለሆነ ከሜዳም ሊያስወጣ ይችላል ግን ኮንትሮልድ የሆነ የምትቆጣጠረው አግሬሲቭነት ግን አስፈላጊ ነው እነ ኩኩሬያ ይህን ነበር ሲያሳዩ የነበረው ፎፋና የሊድስ ጎሉ ቅድም ጠቅሰኸዋል ግን ትላንትና ንቃቱ ትኩረቱ ምኑ እንደዚሁ ኩሊባሊ አሁን ኩሊባሊ የሚባለው ካሊዱ ኩሊባሊ ዘላለም ከፕሪሚየር ሊግ ቻምፒየንስ ሊግ ጨዋታዎች ይሻሉታል የትላንትናውን ጨዋታ የተመለከተ ይሄ ነገር በዚህ ማይስማማ ያለ አይመስለኝም እና ኬፓሪዝ አባላ ቅድምም አንድ አድማጫችን እንደዚሁ ጠቅሶታል እሱም ሁለት ጎሎችን አድኗል አሁን እንግዲህ ይሄ ከኋላ ያሉትን ሶስት ተከላካዮችና ግብ ጠባቂውና ያነሳሁት ያነሳውት ግን የቼልሲ ቆሌ ይሄ አለ አደለ ቆሌው ተመለሰለት ቆሌው ተገፈፈ እንላለን በተለምዶ በቋንቋችን የሚመለስለት ቤንችልዌል ና ሬሲ ጀምስ ሲመለሱ ነው ግን ሲመለሱ ደግሞ በዊንግ ባክነት ትላንትና በተሰለፉበት በግራና በቀኝ ማ ነው ቺልዌል እንዲያውም እኮ ጨዋታው ኮከበለው ያው ጎል ነው ትልቅ ነጥብ የሚያሰጠው ለካይ ልዩነት ስለፈጠረ ሊሆን ይችላል እንጂ ካይ ሃቬርት ራይምስተርሊንግ ከዛ ውጭ ግን ከጎል ውጭ ባለው ተሳትፎ ግን ችልዌል ምርጥ ነበር የሚመቸው የቀኝ ዊንግ ባክ ላይ ሪስ ጀምስን በተቃራኒ ካሰለፍክ እንደውም እነዚህ ተጫዋቾችን ካጣ ነው ቼልሲ ኮ ብዙ ሲቸገር ነበረው በጉዳት ካጣ አሁን ወደ ባክስሪ መጥተው በሁለት ጨዋታዎች ላይ የተሻለ ውህደት የተሻለ በራስ መተማመን የተሻለ ቢሊፍ በቼልሲ ውስጥ አይቷል ፎርሜሽኖች የሁሉ ነገር ምክንያቶች አይደሉም መነሻው ሽግል ሊሆኑ ይችላል በዚህ በሶስት አራት ሶስት አጫወት እና አሁን ፖተር ትላንትም ከሊድስ ጨዋታ ጋም ሲተረጉሙት በነበረው አተረጓጎ ተስፋዎች ታይተዋል እነ ካይ ሃቬርት ከአማካይ ክፍሉ ጋር የነበረው ቅንጅት ግራና ቀኝ ከሚጫወቱት ተጫዋቾች ጋር ያለው ውህደት ይህም የተሻለ ነገሮችን አሳይቷል ለዚህ ነው ተጋጣሚ ቦሩሲያ ዶርትሙን በጥሩ ብቃት ላይ ነው ያለው በጀርመን ቡንደስሊጋ እድ ለቢስ የሚያደርገው ዶርትሙንድን ካሪም አዴሚ በጉዳት አለመሰለፉ ዩሊያን ብራንት አምስተኛው ደቂቃ ላይ መውጣቱ ጁድ ቤሊንግሃም እሱም በሙሉ ፊት ፊትነሱ ላይ አለመገኘቱ እግሩ ላይ ችግር እንዳለበት ምድነው ነው የሆነ ነገር ተሸፍነዋል አደላ የግራ ጉልበቱ ላይ እንደዚህ ነገሮች እነዚህ ተጫዋቾች በሙሉ ብቃት ላይ አለመገኘታቸው ወይም ደግሞ አለመሰለፋቸው መጎዳታቸው ዶርትሙንድን እድለ ቢስ አድርጎታል ለቼልሲ ግን ይሄ ስለሆነ ነው ያሸነፈው ማለት ግን አይቻልም የትላንትናው ብቃት ምርጥ ነበረ እና ከሊድ ስጋ አዎ ባዲያሺል ኩሊባሊን እና ፎፋናን ነበር በባክስሪ ያሰለፉ ትላንትና ደግሞ ኩኩሬያ ኩሊባሊ ና ፎፋና ነው ወደ ቀኝ ያሰለፉ ተጫዋቾች ልዩነት ሊኖር ይችላል ባዲያሺል እዚጋ ትላንትና ደግሞ ኩኩሬያ ቢሆንም ግን ሲስተማቲክ መመሳሰሉ ግን በቼልሲ ውስጥ የሆነ ተስፋ ግን አሳይቷል አሁን በቀጣይ ጨዋታ ላይም በእርግጠኝነት ግራን ፖተር በባክስሪ ነው የሚገቡት ተጫዋቾች አይጎዱባቸው እንጂ አሁንም ማን ነው ቺልዌል ና ሪስ ጀምስን ግራን እናቀኝ አድርገው ነው የሚያሰለፉት። ካይ ሀቬርስንም እንደዚሁ ከፊት አድርገው እና ምንም አሸናፊ ቡድን አይቀየርም የሚለውን ይሄ መሰረታዊ መርሃል አይደል እሱን የሚተገብሩበት ሰዓት ነው ምክንያቱም ተስፋ አሳይቷቸዋል ያ ፍጹም ቅጣት ምት ነው ልዩነቱ ፍጹም ቅጣት ምት ቢሆንም ልዩነቱ ግን ጨዋታው ላይ ካየኸው ግን ቅድም አድማጫችን ተበልጧል ቼልሲያ በፖሴሽን በምን ብልጫ ታይቶ ሊሆን ይችላል ግን በረሃብ ግን በሃንገር በፍላጎት በኢንቴንሲቲ ግን ጥሩ ነበረ ሁሉም ተጫዋቾች መሰጠት ድንቅ ነበረ ፍላጎት እንደ እኮ ተጠቅተህም እኮ ፍላጎት ስላሳየ በብቁ ሁኔታ ተከላክለ በብቃት ተከላክለ። ተሰብስበ ይሄ ግር እያልክ መከላከል ሳይሆን በብቃት በውህደት ተከላክለን ጨዋታ ማሸነፍ ትልቅ ነገር ነው ቢሆንም እንኳን ነው ቢሆንም እንኳን እና የትላንትና ብዙ ተስፋ አሳይቷል ከቅንጅት አንጻር የምንለው ለዚህ ነው ግን ስለ ፍጹም ቅጣት ምቱ እናውራል ፍጹም ቅጣት ምቱ የሚያነጋግር ነበር የትላንት ነው ትምህርትም አሉ ለስፖርት ቤተሰቡ ትምህርትም አሉ አርቢትሩ ዳኒ ማኬሌ በቻምፒየንስ ሊግ ላይ የምናውቃቸው የደች የኔዘርላንድስ አርቢትር ናቸው እኚህ አርባ ዓመት የፖሊስ ኢንስፔክተር በመደበኛ ስራቸው ፖሊስ ናቸው በሮተርዳም ከተማ የሮተርዳም ፖሊስ አባል ናቸው በዚህ በቀረው ጊዜያቸው ደግሞ በዩኤፋ ና በፊፋ እውቅና በተሰጠው የተሰጠው ባጅ አላቸው በዛ ዳኝነቱን ይሰራሉ ከ2011 ጀምሮ የፊፋ አርቢትር ናቸው የ2020 ዩሮፓ ሊግ ፍጻሜ ሴቪያ ና ኢንተርን የዳኙም ናቸው ቻምፒየንስ ሊግ ላይ ገጽታቸውን ከምናቃቸው አርቢትሮች አንዱ ናቸው ማኬሌ እና ምን ሆነ ትላንት ቤንቺል ዌል አንድ ኳስ ወደ ሳጥኑስ ለማስገባት አጭር ክሮስ ሲያወጣ ማሪየስ ቮልፍ የቦሩሲያው የቀኝ መስመር ተከላካይ ብሎ ካረገው ኳሱ በእጁ በእጁ ምንም አያጠራጥርም በእጁ ለመነካት እና አርቢትሩ ይሄ ጉዳይ በቪአር እንዲታይ ያደረጉና ፍጹም ቅጣት ምትሰጡ አሁን እዚህ ጋር አከራካሪ ውሳኔ ነው ለምመሰለ እጁ ተፈጥሯዊ ቦታው ላይ ነው ያለው የሚሉ ወገኖች ፍጹም ቅጣት ምቶ አይገባም አሉ በእጁ አልተጫወተም እጅህን ቆርጣ አትጥለው የሆነ ቦታ ላይ እጅህ አለ ከአንተ ጋር ነው የሚሄደው ወዲያ ወዲ ወዲያ ወዲ የአንተነትህ አካል ነው አሁን እዚህ ጋር ህጉ የሚለው በእጅ ከተጫወትክ ነው በትምህርት ጠቅስ ውስጥ ከተጫወትክ ማለት ሆን ብለ ኳሷ ልትነካ ከተፈጥሯዊ ቦታ ውጭ ከተገኘ እጅህ ያ ፍጹም ቅጣት ምት ያሰጣል የትላንትናው ብሎክ የተደረገው ኳስ ከሚሄድበት የተቋረጠው ከመንገድ ላይ የቀረው ኳስ በእጅ መሆኑ ምንም አያጠራጥር በደንብ ነው የሚታየው የሚያከራክር አድ ነበር ነገር ግን የሚያከራክረው ነገር የዚህ ተጫዋች እጅ ተፈጥሯዊ ቦታው ላይ ነው ያለው ወይስ አይደለም አርቢትሩ ደግሞ በቪአርም ታይቷል አይተውት ፍጹም ቅጣት ምትሰጥተዋል አንዳንዶቹ መሆን የለበትም አሉ አንዳንዶቹ ደግሞ አይ ኳሱ እኮ አንዳንዶቹ ስለዚህ አርቢትሩ አካባቢ ዳኝነቱ አካባቢ አሉ ኳሱ እኮ ወደ አደገኛ ክልል እየገባ ስለሆነ ከመንገድ ተቋርጧል ሄዶ እዛ ፕሮሚሲንግ ነገር ስላለው ሊፈጠር የሚችለው ነገር አይታወቅ ስለዚህ ትክክል ነው ፍጹም ቅጣት የምትመሰጠት አለበት በዛ ያሉት ግን መሆን አልነበረበትም ይሄ ውሳኔ ከባድ ነው አሉ እንግዲህ ከዚህ በኋላም ደግሞ ፍጹም ቅጣት ምቱ ሌላ አከራካሪ ነገር ፈጥሯል ካይ ሀቬርስ ኳሱን ቁጭ አረገ አስቡት ቼልሲ አንድ ጎል ይፈልጋል ሁለት ለዜሮ ካሸነፍ ወደ ቀጣዩ ዙሪያ ያልፋል ዶርትሙንድ በቀላሉ ብዙ ጎል የሚቆጠርበት ቡድን አይደለም እንደዚህ አይነት አጋጣሚዎች የማይገኙ ናቸው ሀቬርስ ቁጭ አድርጎ ሲመታ ብረት ገጨ ኳሱ ብረት ገጭቶ ተመልሶ አንድ ተጫዋች አወጣው ዶርትሙን ተጫዋች ከዛ ቼልሲዎች ራሳቸው ባልጠበቁት ሁኔታ ፍጹም ቅጣት ምቱ መደገም አለበት ተብሎ በአርቢትር ማኬሌ ተወሰነ ሁለተኛ እድል አገኘ ካይ ሀቬርስ አሁን ቁጭ አረገ ትንፋሽ ወሰደ ተረጋግቶ ግብ ጠባቂውን በቀኝ በኩል ጥሎ ወደ ራሱ ቀኝ አሌክሳንድር ሜየር በግራ በኩል አስቆጠሩ አሁን ለምንድን ነው የተደገመው የሚለው ጥያቄ በመጀመሪያ በማያከራክር ሁኔታ ተጫዋቾች ወደ ፍጹም ቅጣት የምትሳጥኑ ውስጥ ስለ ገቡ መደገም አለበት ኳሱ ከመመታቱ በፊት ወደ ፍጹም ቅጣት ምትሳጥኑ የገቡ ተጫዋቾች አሉ ስለዚህ መልሱ የሚሆነው ምንድን ነው በቀላሉ ዘላለም በቀላሉ የሚሆነው ኳሱ ሲመታ ከሀቤልስ ፍጹም ቅጣት ምስ ሳጥኑን ሲመታ በአስራ ስድስት ከሀምሳው መስመር ውስጥ ሳጥን ውስጥ የትኛውን ተጫዋች መገኘት የለበትም ከእርሱ በስተቀር ከእርሱና ከግብ ጠባቂው በስተቀር ግን ሁለቱም ገብተዋል ቢጫ ማሊያም ሰሚያዊ ማሊያም ገብተዋል ስለዚህ በዚህ መደገም አለበት ሊባል ይችላል ነገር ግን የትላንቱ ለየት የሚያደርገው ምን መስል በቪኤአር ታይቷል የግድ አርቢትሮ ሄዶ ቪአር ስክሪኑን ላይ ይችላሉ ይነገራቸዋል በጆሮ ኖ ድገሞ አስደግም ዩት ቴሌግራም ቻነላችን ላይ ዩት አሁን ፖስት አድርገነዋል ልክ ከሃቬርስ ጎሉን ኳሱን ሲመታ ኳሱ እግሩና ኳሱ ከመገናኘቱ በፊት በ ከ 5 50 ውስጥ ብቻ ሳይሆን በዲ ውስጥ ዲ ይሄ ጨረቃው አለ እዛ ውስጥ ተጫዋቾች ገብተዋል የዶርትሙንድም የቼልሲም ተጫዋቾች ይሄ ምንም አያከራክርም ስለዚህ መደገም አለበት ሊባል ይችላል ጥያቄው ግን አሁን እዚህ ለምን በቪአር ታየ ነው ብዙ ጊዜ አልተለመደም አርቢትሩ ሄደው ባያዩም ተነግሯቸው አድምጠው ከዛ በኋላ ነው እንደገና ሪቪው ተደርጓል ሁለት አይነት የቪአር ሪቪው አለ ክለሳ አለ ውድ አድማጮች አንደኛው አርቢትሩ ራስ ወስን ሲባል ሄዶ ሜዳ ዳር ላይ የቫሩን ስክሪን አይቶ የሚወስነው ነው ያ ከመሆኑ በፊት ግን የጨዋታውን ፍሰቱን ሂደቱን በተቻለ መጠን እንዲፋጠን ለማድረግ ደግሞ የቪአር ዳኞች ደግሞ ጆሮ ላይ ባለው የመነጋገሪያ መሳሪያ በኩል ይነግሩታል እዛ ጋር የማያከራክል ነገር ካለና ዳኛው ራሱ ሄዶ ማየት የማያስፈልግ አይቶ መወሰን የማያስፈልገው ከሆነ እንደዚህ አይነቱን ነገር ከሆነ ኖ ኖ ድገም ይላል ግን ለምን ለምን ቪያርን አደመጠ የሚል ነገር ሊነሳ ይችላል እዚህ ጋር ነው ይውልን ትምህርት ያለው እንግዲህ ፊፋ ነው ዓለም አቀፍ እግር ኳስ ማህበር የእግር ኳስ ደንቦችን ለአባል ሀገራት ሁሉ የሚሰጠው አይደል ግን ፊፋ ግን አይደለም ህጉን የሚያወጠው ህጉን የሚያሻሽለው ደንቦችን የሚያሻሽለው አይኤፍኤቢ ወይም ኢንተርናሽናል ፉትቦል አሶሲሽን ቦርድ የተባለው ፊፋ የሚታዘዝለት ሌላ ማህበር ይሄ ቦርድ የራሱ አንድ ቡክ በዚህ መሰረት ኢንክሮችመንት የሚል አንድ ህግ አሉ ምን ማለት ነው ፍጹም ቅጣት በሚመታበት ጊዜ ተጫዋቾች በማይገባ የሜዳው ክፍል የመገኘት ነገር ነው ቀጥተኛ አንድ ቃል ምን እንደሆነ አላውቅም ግን ይሄን ሀሳብ ነው ኢንክሮችመንት የሚለው ቃል የሚያስተላልፈው ከሀቤር ስም ሆነ ማንም ፍጹም ቅጣት ምትን በሚመታበት ጊዜ የሁለቱም ቡድን ተጫዋቾች የሳጥኑ ጠርዝ ላይ መቆም ይችላሉ እስኪመታ ድረስ ከተመታ በኋላ መግባት ይችላሉ ሳጥኑ ጠርዝ ላይ ብቻ ሳይሆን ዲዩ ይሄ ግማሽ ክቡ ላይ ማንም ውስጥ ማንም መግባት የለበትም መስመሩ ጋር መሆን ትችላል እና በዚህ በኢንክሮችመንት ህግ መሰረት ትላንትና ተጫዋቾቹ ስለገቡ መደገም አለበት የሚል የታወቀ ነው ግን በቪር ለምን ታይ ሲታይ አይተን እናቃለን ወይ እንደገና አድምጠው እሺ እንደገና ይደገም ብለዋል ሰው ዩ እንዲህ ሲደረግ አይተን ወይ አይተን አናቅም ቢያንስ በትልቅ ጨዋታዎች ላይ አላየን ቢያንስ ሌላ ቦታ ሊደረግ ግን ህጉ የሚለው እዚህ ጋር የቦሩሲያ ዶርትሙንዱ ተጫዋች ሳሊህ ኦዝካን ግብ ጠባቂ ወደ ተሸውዶ የካሃቪርስ ኳስ ብረቱን ገይቶ ሲመለስ ነክቶታል አውጥቶታል ሳጥን ውስጥ ከመመታቱ በፊት የገባው የዶርትሙንድ ተጫዋች ወይም ደግሞ የሚከላከለው ቡድን ተጫዋች ኳሱን በመንካቱ ምክንያት ቪኤአር በአይፌ ህግ መሰረት በቪአር እንዲታይ ያስገድዳል ልክ እንደ ቀጥተኛ ቀይ ካርድ የሚገባቸው ጉዳዮች ወይም ጎል ላይ ልዩነት የሚፈጥሩ አሉ አይደል ሳጥን ውስጥ የሚፈጥሩ የሚታዩ ጥቂት ጉዳዮች ሁሉ ነገር ለቢጫ ካርድ መታየት ያለበት ቢጫ ካርድ ያስፈልገዋል አያስፈልገውም ይሄ ሁሉ በቪአር አይታይም እንደምታውቀው ከበድ ከበድ ያሉ ውጤት ቀያሪ ጉዳዮች ናቸው በቪአር እንደገና ክለሳ የሚፈልጉት እና እዚህ ጋር ከቀይ ካርድም እንደዚሁ ከባድ ጥፋት ምና እዚህ ጋር በዚህ በኢንክሮችመንት ህግ መሰረት ነው ኳሱ ብረቱን ገይቶ ተመልሶ ተከላካዩ ነክቶታል ስለዚህ ቪአር ቼክ እንዲያደረገው ያስገድዳል ሁለቱም ተጫዋቾች ግን ሜዳ ሳጥን ውስጥ ገብተው ኳሱ ባይገጭ ወደ ውጭ ቢወጣ ኖሮስ ካልከኝ በቪያር አይታይም አርቢትሩ ካየ ካየ ፍጹም ቅጣት ምቱ ይደገም ብሎ መወሰን ይችላል ካየ ለምን ገባችሁ ብሎ ወይ መስመር ዳኛው ከነገረው ረዳት ዳኛው ከዛ ውጭ ግን ቪአር ቼክ አያስፈልገው ቪአር ቼክ የሚያስፈልገው እዚህ ጋር ኳሱ ተመልሶ የሚከላከለው ቡድን ተጫዋች ቀድሞ በህግ ወጥ መንገድ ሳጥን ውስጥ የገባው ተጫዋች ኳሱን ስለነካው ነው አወጣው ምክንያቱም የውል በህጋዊ መንገድ መስመር ላይ ቆሞ ልክ እንደ ተመታ ሳጥን ውስጥ ገብቶ ቢሆን ኖሮ ተጫዋቾቹ ብረቱን ገይቶ ሲመለስ ይሄ ተጫዋች ተከላካይ ባይሆን አንድ የቼልሲ ተጫዋች የተመለሰውን ኳስ ሊያስቆጥረው ይችላል እድሉን ነው የሚያበላሽበት ገባ በህገ ወጥ መንገድ ገብቶ እዛ እንደገና የመከላከል ስራ ስለሰራ በተከለከለው ቦታ በገባበት ተከለከለው ቦታ ላይ ይሄ የቪኤአር ቼክ ያስፈልገዋል ለዚህ ነው ፍጹም ቅጣት ምቱ የተደቀመው ና ለቼልሲም እፎይታ የሆነችው አጎል የተገኘችው በደንብ ያብራራውት ይመስለኛልግን ምናልባት እንደዚህ አይነት ነገሮች አሁን ጥያቄ የሚያስነሱት በራሱ በቼልሲ ና በዶርትሙንድ እንኳን ምሳሌ ብንወስደው እዚህ አስራ ስድስት 5 ውስጥ የቼልሲ ተጫዋቾች ብቻ ገብተው ቢሆን ኖሮና ማንም ይሁን ማንም ይሁን ክልክል ነው ማንም መግባት የለበትም ፍጹም ቅጣት የምትበጣበት ጊዜ ያው ማለት አድቫንዳኛው ካየው አድቫንቴጆች ቼልሲዎች አሁን እንዳልኩ ስተውት ቢሆን ኖሮና የቼልሲ ተጫዋቾች ብቻ ገብተው ማንም ክልክል ነው ማንም ከመቹውና ከግብ ጠባቂው በስተቀር ኳሱ እስኪመታ ድረስ እግርና ኳስ እስኪ ገናኝ ድረስ ማለት በዚህ በ16 50 እና በግማሽ ጨረቃ ውስጥ ማንም ሰው መግባት የለበት ያ በራሱ ህገ ወጥ ያሰኘዋል በተጨማሪ የግብ ጠባቂ ማቋቋምም እዚ ጋ ከመስመሩ ውጭ ሆኖ ከቆመም እንደዚሁ ግን ይሄ ኢንክሮችመንት የሚባለው ነገር ግን ሳጥን ውስጥ የመግባት ከመመታቱ በፊት በማይገባ ቦታ ተጫዋቹ የመገኘቱ ጉዳይ ነው የቪአር ቼክ ያስፈልገው እና ባያስፈልገውም መደገም ነበረበት የሚለው ልክ ነው ግን ቼክ የተደረገው ለምንድ የሚል ጥያቄ ሊያነሳ ይችላል ስለዚህ ወደፊቱ እንግዲህ በሌሎች አጨቃጫቂ ጨዋታዎች ላይ በተለይ በፕሪሚየር ሊግ ይሄ ማንቸስተር አርሰናል ሊቨርፑል ምን በምንላቸው ጭቁሌ ጭቅጭቅ በማያጡ ጨዋታዎች ላይ እንደዚህ ነገር ከተፈጠረ ትምህርቱ ይሆነናል ማለት ነው የትላንት ነው በዚህ መሰረት እንግዲህ ከሊድስ ጨዋታ በፊት በተደረጉት አስራ አንድ ጨዋታዎች አንዱም ብቻ ክሪስታል ፓላስን አሸንፎ የነበረው ቼልሲ ስድስቱን ተሸንፎ አራቱን አቻ ያወጣው ትላንትና በቻምፒየንስ ሊግ ጥሩ ውጤት አግኝቶ ቦሩሲያ ዶርትሙንድን ጥሎ ወደ ቀጣዩ ሩብ ፍጻሜ አልፏል የሊድሱን የፕሪሚየር ሊግ ድል ተንተርሶ የትላንቱ ቻምፒየንስ ሊግ ውጤት ተገኝቷል። የትላንቱን ቻምፒየንስ ሊግ ውጤት ደግሞ ማበረታቻ ሆኖለት ቼልሲ በቀጣዮቹ ተከታታይ ጨዋታዎች ላይ ቀና ካለ ግራም ፖተርም ወንበራቸው ይረጋል በቀጣይም እንግዲህ እንደዚህ እያሸነፉ የሚካሄዱ ከሆነ ፎይታን እያገኙ ነው የሚሄዱት ለፖተር ጭንቀት ፎይታን የመጣው የቼልሲው የማታው ድል በደንብ ምን አሉ መሰለቆ ከመጨረሳችን በፊት የመጀመሪያውን ፍጹም ቅጣት ምት ቆሜ ተመለከት ሁለተኛው ግን ሲደገም ግን አልቻልኩም አይ አይኔን በቃ ባላ ይሻላል የህዝቡን ጩኸት ሰምቼ በሱ ባውቅ ይሻለኛል አልኩኝ አሉ ራሳቸው ከጨዋታ በኋላ ሲናገሩና ታንክፉሊ አሉ ሁሉም ተቆጠረ ህዝቡም ጮኸ ደስ ብሎኛል አሉ እና ስለ ደንቡ አሁን ስላወራናቸው ናቸው ጉዳዮች ተጠይቀው አይ እኔ እንኳን በእግር ኳስ ደንቦች ጥሩ አይደለሁም ብዙ ድክመት አለብኝ አሉ እና ከረዳቶች አንዱ ግን ከኔ ይበልጣል በዚህ እሱን የነገርኝ አይ እነሱ እንኳን አልጠበቁም ይደገማል ብለው ግን ከረዳቶች አንዱ ግን አ ከመመታቱ በፊት ተጫዋቾች ገብተዋል አለኝ እና በዚህ ተረዳሁት ሁለተኛው ፍጹም ቅጣት ምት ወይም የተደገመው ልብል የተደገመው ፍጹም ቅጣት ምት ለምን እንደተሰጠ የቦሩሲያ አሰልጣኝ ኤዲንቴርዚ ግን ተገቢ አልሆነ ውሳኔ ብለውታል ግን ብዙ ማውራት አልፈለጉም ደስ የሚል መልስ ነው እዚጋ የሰጡት ስለ ቡድኔ ደካማ ብቃት አሉ አሰልጣኞች ሁሉ እንደዚህ ቢሆኑ ደስ ይለኛል በተለይ ሀገራችን የሀገራችን አሰልጣኞች ከጨዋታ በኋላ ሲሰጡ ስለ ቡድኔ ደካማ ብቃት ተጠያቂው እኔ ነኝ እኔው ራሴ ነኝ ስለ አርቢትሩ ማውራት አልፈልግም በራሴ ድክመት ነው እንጂ ወደግኩት አርቢትር ሰበብ ሆኖ አይደለም የሚል ፕሮፌሽናል የሆነ ምርጥ አስተያየት እ የሰጡት ከንግግራቸው መሀል እችን አውጥቻ አምጥቻለሁ ሌላ ብዙ አውርተዋል ግ በያላችሁበት አብራችን ስለሆናችሁ እጅግ በጣም እናመሰግናለን የሜሲ ና መንባፔ ፓሪሱን ሽንፈት የመቀልበሱ ተልኮ በቀጣይነት የምንመለከተው ጉዳይ ነው ካፍታ ቆይታ በኋላ የአጋሮቻችን መልእክት አዳምጠ እንመለሳለን ይህ ምስራት ስፖርት ነው